ውድ የህይወት ቲቪ ተከታታዮች ተመልካቾች ሁላችሁንም በተወደደው ጌታ በኢየሱስ ክርስቶስ ሰላም ይላችኋለሁ እንዴት ቆያችሁ ደህና ናችሁ ሰላም ናችሁ ክብር ለእግዚአብሔር ይሁን እኛ ዴና ነን ዛሬ እንግዳ ይዤ ያለው እንግዳችን ራሷን በማስተዋወቅ እንዲያያልን ወደሚቀጥሉት ጉዳዮቻችን እንገባለን እባክሽ ራሽን ብታስተዋውቅን አመሰግናለሁ እኔ ወይዘሮ ፀሐይነሽ ዋንከ ይባላለው በደቡብ ክልል በጋሞ ዞን ውስጥ አርባ ምንጭ ከተማ ውስጥ ነው የሚገኘው ደቡብ ምዕራብ ቀጠና ምዛው ነው ያለው የሚኖረው በከተማ ውስጥ ነው ማመልከው በገንታ በር ቤተ ክርስቲያን በአርባ አካባቢ ብረት ስር የምትገኝ አንድ አጥቢያ ነች ከዛ ውጭ ባለትዳር ነኝ የአራት ልጆች እናት የሶስት ሴቶች እና የአንድ ወንድ ልጅ እናት ነኝ እግዚአብሔር ረርቷቸው ልጆች ሁሉ በጥሩ ደረጃ ላይ ነው ያሉት የእግዚአብሔር የእጁ ታላቅነት ይህን በነቤት አድርጓል ክብር ለእግዚአብሔር ይሁን አሜን ክብር ለእግዚአብሔር ይሁን ይህ ፀሐይ በደቡብ ምዕራብ ቀጠና የሴቶችን አገልሎት በአስተባብ ማለት በመሪነት ወይም በሰብሳብነት ቀደም ስል ረዘም ላሉ ዓመታት እንዳገለገልሽ ይታወቃል። መሀል ላይ የረፍት ጊዜ እንደነበረእና በአሁኑ ሰዓት አሁንም የቀጠናውን የሴቶች አገልግሎት በሰብሳብነት እያስተባበርሽ እየመራሽ እንዳለ ይታወቃልና እስቲ ከአገልግሎቶች ጋር ተያይዘው ጠቅለል ባለ ሁኔታ ባለፈው በመጀመሪያው ዞር በሴቶች ሰብሳቢነት ምን ያይል ጊዜ አሁንስ መች ተመርጠሽ እያገለገልሽ ነው ያለሽው ለመጀመሪያ ጊዜ የመጀመሪያ ዙር የሰብሳቢነት ምርጫ ትንሽ ሰፋ ያለ ነው ምክንያቱም መዋቅሩን የጠበቀ ከአጥቢያ ወደ ህብረት ከህብረት ወደ ቀጠና ተብሎ ነበረ መምጣት የነበረበት የኔና የጓደኛ መጣጥ ከዛ ትንሽ ለየት ያለ ነው እና በከተማው ከዙሪያው ላይ ለሚመጡ ሰዎች የሚቀበል ሰው በቀጠና ደረጃ ላይ አስተባባሪ ስላልነበረ ምቹ ሁነት አልነበረም እና ቀጥታ ከአጥቢያ ነው ወደ ቀጠና በደብዳቤ አሁን ከኔ ጋር ባትኖርም እህቴ ዘርፈን መቼም በዘመን ማረሳት በጣም የሚወዳት እቴ ነች እነሰብሳቢ እሷ ጸሐፊ ሆና

ይህን የቆየንበት ምክንያት የራሱ የሆነ ምክንያት አለው ከሩቅ አካባቢ ከጅንካ ከጎፋ ከዳውሮ ነው ሴቶች የሚመጡ ሲመጡ የሚቀበላቸው ሰው ያስፈልጋል ዛሬ ላይ እንዳለው አስተባባሪ አልነበረም ቀጠና ላይ በሁሉም ቀጠናዎች ላይ በጊዜው አልነበረም ከጊዜ በኋላ አስተባባሪዎች ተፈጥረዋል ችግሮች ሁሉ ቀለዋል ለዛ ችግር ሲባል ቀጥታ ከአጥቢያ ነው በደብዳቤ የተሳብ ነው ጌታ ረርቶን እና እሷ የሆነን ለተከታታይ 13 ዓመት ሰው እስከሚመጣ አስተባባሪ እስኪቀጠር ድረስ ከጉጭ በሆነ መንገድ በግድ ብንቀመጥም ደስተኞች ነበርንና እግዚአብሔር ይመስገን ከኋላ የተወሰነ ዓመት አንድ ስድስት ዓመት ካረፍኩ በኋላ እንደገና አሁን ተመልሼ ለሁለተኛ ዙር የቀጠናው ሴቶች ሰብሳቢ በመሆን ከ2011 እስከ ዛሬ ድረስ እየሰራው አለው ከነ የሆነ ምንም ነገር የለም እግዚአብሔር ለምልክት ከፊት አስቀምጦ ከመራሉ ውጭ እና እዚህ ላይ ይገኛለሁ እኔ እግዚአብሔር ይባረክ ይህ ፀሐይ ከደቡብ ምዕራብ ቀጠና የሴቶች አገልግሎት ከወንገል ጋር ተያይዞ ምን ይመስላል በዙሪያ ላይ የሚታያቸው ነገሮች ካሉ በጣም አሉ በደቡብ ምዕራብ ቀጠና የሴቶች አገልግሎት ለእኔ በህይወቴ ታሪካዊ አገልግሎት ነው ብዬ ማጋነን ይሆናል አላውቅም እና በጣም አንደኛ አገልግሎቱ ምን እንደምስል መጀመሪያ አላውቅም ቅድም እንደነገርኩ ቀጥታ ነው የመጣሁት በአጥቢያ ላይም እንኳን ገና በተመረጥን በሶስተኛ ወራችን ወደዛ እየተዛወርነው ነው ነው እና አጥቢያውንም ቀጠናውንም በአንድ ጊዜ ነው መምራትን የጀመርኩ ግን እግዚአብሔር እየከፈተው እግዚአብሔር እያመቻቸው ጊዜና ሁኔታ ስለነበረ አገልግሎቱ በጣም ጥሩ የሆኑ መሪዎች በጊዜው ነበሩ እጃችን ይዞ የሚመሩ መንገድ የሚያሳዩ እግዚአብሔር የረዳቸው ጥሩ መሪዎች አብረውን ከፊታችን ስለነበሩ በጣም ጥሩ ጊዜ ሆኖ ቀጥለናል የሚገርም ጊዜ ነው ያሳለፍ ነው ሴቶች ምንም የራሳቸው የሆነ ገቢ የላቸውም ግን ሌላው ቀርቶ መባቸው ነው የሚጥሉት ከባሎቻቸው ሁድ ቸርች ሲሄዱ ባሎች ከሰጧቸው ላይ ነው የሚጥሉት በተለይ የገጠረሱ ሰዎች የከተማ ሰዎች እንኳን ብዙም ነግደው ምንም አድርገው ሊያገኙ ይችላሉ ግን ከዛች ሰብስበው በየጊዜው በደቡብ ምዕራብ ቀጠና ያለውን የወንገል አገልግሎት አባቶች ወንገላውያንን ብቀጥሩም የተቀጠሩ ወንገላውያንን የተሰማሩ ከተለያየ ቦታ በደቡብ ምዕራብ ቀጠና ውስጥ ወደ በረሃው አካባቢ በስፋት ወንገላውያን ተሰማርቶ ነው ያሉት አደሩ አካባቢ አርብቶ አደሩ ማለት ያው አሁን ላይ እንኳን ይሻላል በጊዜው ያን ጊዜ በጣም አስቸጋሪ ሁኔታ ነበረ ግን ወንገላውያን በነፍሳቸው ተወራርደው እዛ ገብተው ከነሱ ጋር አብረው እየኖሩ አብረው የሚበሉትን አካፍሎ ለነሱ እየሰጡ እያበሏቸው ያገለገሉ ነበረ እና እኛም ደግሞ ከስርቅ ስራቸውን ይከተል ነበረ ቀጠናውም ያስተባብራል ሴቶችም አቅደን በየአመቱ ወንገላውያንን መድረስ ነበረብን አቅም በፈቀደ ልክ ከአቅምም በላይ በየ ያሉት ቀጠናችን ሰፊ ነው ዳውሮንም ጭምር ያካትታል በዛ ሁሉ ያሉ ሴቶች በሚገርም ሁኔታ በየፕሮግራማቸው ሲሰበሰቡ የሚገርመኝ ነገር ባዶጅ ወደ እግዚአብሔር ፊት ስለማይቀረብ መባቸውን በአንድ እጅ ይዛሉ የወንገል አገልግሎት ድርሻ ነው በሌላ እጅ ይዞ ያለ ማቋረጥ መባ በዚህ የወንገል በዚህ አይቀላቀልም መባና የወንገል ገንዘብ አይቀላቀልም በሴቶች አጠገብ ማለት ነው በዛ ልክ ነው በየጊዜው እጅ ሥራ ቢሰሩ ጥጥ ቢፈትሉ ለወንገል ለብቻ ነው ቋጥሮ የሚያስቀምጡት ነው ጥሪ ማስተላለፍ ነው ከመዋቅሩ የሚጠበቀው ለሴቶች ወገላዊያንን ጉብኝት ለመሄድ ወደ በረሃ ልንሄድ ነው እርዳታ ስጡ ማለት መናገር ብቻ ይጠበቃል መሪ ክፍት ከሆነ መሪዎች መልክቱን ወደ ህዝቡ ካደረሱ ህዝቡ ለወንገል ራሱ ይሰጣል በተለይ የቃለ ህዝብ በተለይ የደቡብ ህዝብ በተለይ ህዝብ ሌላውም እኔ አላማም ህዝቡን ነውና ህዝቡን እግዚአብሔር አብዝቶ ይባርከው ሰብስበን ይዘን በየአመቱ እንሄዳለን ምግባቸውን በተለይ ወደ በረሃ አካባቢ ከምግብ በላይ የሚወደደው የቡና ሸፍሮ የሚባል የቡና ገለባው መካከለኛውና የላይኛው ቡናውን ያቀፈው ገለባ በብዛት እንደሻ ይጠጣል ለውሃ ጥምም የሚጠቀሙት እሱን ነው እሱን የያዘ ሰው ነው ወደ እነሱ መግባት ራሱ የሚችለው ወንገላውያን ያለ እሱ ወደ እነሱ መቅረብ አይችሉም ዛሬ ላይ ቡና ጠጡ ፕሮግራም ተብሎ እንደሚባለው የዛን ጊዜ ቡና ጠጡ ፕሮግራም አልተባለም እንጂ በዛ ልክ ያችን ቡና ሸፈሮ ያፈላሉ ያን ለመጠጣት ለተሰበሰበው ለአርብቶ አደር ወንገል ይሰብካሉ ወንገላውያን ስለዚህ ወንገል እንደተፈለገው መሄድ እንድችል ወንገላውያንም ሄዶ ስራ ፈት እንዳይሆኑ ስራቸውን መቀጠል እንድችሉ የሴቶች ድጋፍ በጣም ከፍተኛ ነበር እና ስልችት አልነበረውም እነት ለመናገር ያለ ስልችት አንተ ሀሳብ ወደ ልቢ መጥቶ ያን ሀሳብ ስታካፍል ሀሳብ የተቀባይነት አግኝቶ ማስቀጥልን የመሰለ ትልቅ ነገር የለም እና በደስታ ነበር የምናገለግለው ልብስ ይሰበሰባል ሳሙና ይሰበሰባል ጨው ይሰበሰባል እህል ጥራጥሬ ከአመት እስከ አመት ሊመገቡ የሚችሉትን ብቻቸው ቢበሉ ከበቂ በላይ ነው ግን ማህበረሰቡን ከዛ እያከፈሉ እያበሉ ነበር ወንገል የሚሰብኩት እውነት እነሱ አልተዝናኑም ከዚህ በሚላከው ግን ወንገል ሰብከውበታል አልብሰው ሰብከውበታል አብልተው ሰብከውበታል እና ለዚህ ስራ የሴቶቹ መነሳሳት አንተን አያስተኛም እነሱ ተነስቶ አንተ እንዴት ትተኛለህ እነሱ ወንገል ሰምተ መተኛት አይችሉም እና በጣም ደስ እያለኝ ነው የሰራሁት በተለይ የመጀመሪያ 13 ዓመት ቢሮ ምንም ባይመች እንደ ዛሬ የሴቶች አገልግሎት አስተባባሪ ተብሎ ቢሮ ተብሎ የተመቻቸ ነገር የለም አንድ መዝገብ አለችን አንድ እቃ ማስቀመጫ አለች እሷ መንፈሳዊ ዛርፍ ቢሮ ውስጥ ነው የምትቀመጠው የራሳችሁ ቢሮ ስላልነበር የእኛ ቢሮ የለንም በሕይወቴ በጣም የማረሰው ቀጠና ግቢ ውስጥ ካሉ ከአንድ ፈረንጅ ባለቤት ምስተር ባለቤት ትንሽ ብር አገኘን እና ስልጠና ሰጠን ስልጠናውን ቆጥበን ህዝቡን ጎድተን ትንሽ ብር ባተረፍን ኮንቲነር ውስጥ ካለ አንድ ክፍል ቢሮ ተጠግና ለሴቶች ቢሮ ተብላ ተሰታ ነበር እና አገኘን ብለን ተመልሰን በሶስት ወርና በሁለት ወር ነው ተመልሰን ለስብሰባ የምንመጣው ስንመጣ ቢሮም ለክራይ ተሰታ አገኘን ባለቤት ስለለለው አስተባባሪ ስለለለው ለምን አደረጋችሁ ብዬ እውነት አዘንኩ አከራየን ገንዘብ የሚሰጥ ሰው ስለመጣ አከራየን ለወንገል ነው አሉ ወደት እንሂድ እቃችን ዘንድ ወደ ዘርፍ ራሱ ወደ ቢሮ አስገባ ክራዩንም ተባብሮ ከልማቱ ጋር ተባብሮ ያከራየው ይመስለኛል መንፈሳዊ ዘርፍ ይመስለኛል በጊዜው ወደ ራሱ ቢሮ እቃውን አስገባ ምንም ማድረግ አልቻልንም እኛም በሁለት ወር አንዴ ስለምንመጣ ከማን ጋር እንካሰስ አላቋረጥንም ግን አላቆምንም ግን ስራውን ቦታ ኖርም አልኖርም ብለም አላቋረጥን መሰብሰቢያ ቦታ የለንም አይደለም ቀጠናው ላይ አጥበው ላይ መሰብሰቢያ የለንም እኔም ይሂተም አጥቢያው ላይ ነው አብረን ሰብሳቢና ጸሀፊ ሆነን ነው አጥቢያ ላይም የምንሰራው የአጥቢያውን ስብሰባ ዛሬ ከጨረስን የእሷ ሴቻ ነው ቤቷ የኔ መካከል ላይ ነው ታክሲ ውስጥ መግባት ስንችል ታክሲ ውስጥ አንገባም የቀጠናውን ስብሰባ መንገድ ላይ እንሰበስባለን ስንሄድ የአጥቢያውን ጨርሰን ወደ ቤት ስንመለስ ሌሎቹን ከሸኝን በኋላ ቀጠና ላይ ስለምንሰራው ስራ ደግሞ መንገድ ላይ እናወራለን ከዛ ወደ ቤት እሷ ከግማሽ በኋላ ተሳፍራ ወደ ቤቷ እንደዚህ እያለን ስንሰራ በጣም ደስ እያለን ነበረ በጣም ውጤታማ ነበርና በጣም ደስ ብሎን ነው የቆየ ነው ያገኘነውን ሁሉ ለወንገል መስጠት ደስ ይለን ነበር እንደዛ ደግሞ እንድንሰጥ ደስ ብሎንም እንድናገለግል የሚያደርገን አጠገባችን ያለው መንፈሳዊ ዘርፍ የዛሬ ኢንተርቪው ጠያቂ ብትሆንም እኔ ሰልን ነገር አላልፍምና አንተ ነበርክ በሁለተኛ ዙር መንፈሳዊ ዘርፍ ከኛ ጋር ነው ነውና ትንሽም ብንሰጥ የምስጋና ደብዳቤ ትሰጠናል አንተ ረስተ ሊሆን ይችላል የምስጋና ደብዳቤ እሱ ደግሞ ከመቀመጫችን ጎትቶ ወደ ላይ ያነሳናል አያስተኛን በቃ በጣም ነው ደስ የሚለን ና እንሮጣለን ያሮጣል ማበረታታት ሰዎችን ያሮጣልና መጨረሻ ላይ ባመሰግንም አሁንም ሳላመሰግን አላልፍም እኔ እውነት ስለማበረታታት ከበታች ያሉትን ሰዎች ለመያዝ የምታደርገው ጥረት በጣም አመሰግናለውኝ ተንኪ ማለት ጉብኝት እንሄዳለን በጉብኝት ወቅት ላይ ግን አልጋ በአልጋ ነው አይደለም ብዙ ጊዜ በተደጋጋሚ ሄደናል ግን አንድ ወቅት ላይ አካባቢው ላይ ወረርሽኝ አጣዳፊ ተቅማጥነት ትውከት ተከሰተ ተብሎ ተዘጋጅተን ጭነን ከወጣን በኋላ የዛን ወቅት ላይ ጅንካ ላይ የኢትዮጵያ ቃለት ቤተክርስቲያን ጠቅላላ ጉባኤም ጅንካ ነበረ ጅንካ ከመላ አገሪቱ የመጣውን ህዝብ ቀጠና ላይ አስተናግደን ካሳደርን በኋላ የእኛንም ጓዝ የጉብኝት ጓዛችን የሚዘን ጉብኝት ጣቢያችን ወደ ደቡብ ወደ በረሃው ስለሆነ ጉባኤውን እንዲጨርሰን ወደ ጉብኝት ልክ ጉባኤ እንዳለቀ ስልክ ከቀጠና ተደወለ በጊዜው አንተ አልነበርክም ተወካዩ እንዳትሄዱ ተመለሱ አለን ምን ተፈጠረ ወረድሽኝ ተፈጥረዋል ተመለሱ ስለን መልእክት ማስተላለፍ ለህዝቡ መናገር ነበረብኝና እንዲ እንዲህ ተብለናል ምን ይሻላል ብዬ አቀረብኩ እዛ ያለው ሰው አይደለም እንዴ እነሱ ከሞቱ እኛ ምንሞታለን በወረርሽኙ አንመለስም አሉ በህይወቴ በጣም ይሄና ሌላ ሁለት ታሪካዊ አጋጣሚ ያለና ለወረርሽኝ ፈርቶ ሳይመለሱ ሲሄዱ ተስፋ አድርገን ይሄድ ነው ደግሞ በኦሞ ወንዝ ላይ ማዶ ተሻግረን ስጦታቸውን ድጋፋቸውን ለማስተላለፍ የሞተር ጀልባ ነበረ በጊዜው የሞተር ጀልባ ደግሞ ስንደርስ የለም የእንጨቷ ጀልባ አለች ሴቶች እንደሚታዩ ፋፍራማዎች ናቸው እንደኔ ናቸው ቀጠን ቀጠን ያሉ ቶሎ ሄዱ እኛ የጀልባዋን አለመኖር አይተን አንድ ሀሳብ አቀረብኩ በቃ እዚሁ ከዚህ ከወንዝ ማዶ እንመለስ አንድ አዋሳ ልጅ ነው ተመስገን የሚባል መቸም አረሰ መሹም ልጅ ከማዶ ደግሞ ወንገላዊ ደመቀ ዋቆ ነበረ ያለው ተመስገን ጋ የደመቀንም እዛ ሰተን በየጣባዊ የሰጠን ነበር የወረን ነው ተመስገን ጋ ሰተን ልንመለስ ምክንያቱም በሻገራው ጀልባ የሞተሩ ስላል ነበረ በጋጣሚ የለም እና አልወስድም አለ ወንገላዊ በጣም በህይወት ያረሰው ምሱ ወንገላዊ የእሱን ሄዳቸው ተሻግራቸው እሱን ሳታዩ የነን አልወስድም አለ አሁን ምን እናድርግ እንዳንሄድ ችግር ነው ለሱ ሞራል ሲባል ወንዙን መሻገር ነበረብን በማይመች ጀልባ ብንሞትም እንሞታል ቅድም ለወረርሸኝ እንሞታለን ብሎ መጡ አሁንም ሌላ ገዳይ ከፊት ተቀመጠ በቃ እንሄዳለን አሉ ሴቶቹ ሄዱ ጀልባው እያሻገረ ሲሄድ መጨረሻ እኔ እኔ ቀረው ሾፌሩ አንድ ልጅ በውስጥ አለ እኛ ቤት ብዙ አጥቅቷል። ባለቤት ከውሃ ውስጥ ነው የተረፈው አዞ ይዞት ተርፏል ይህን የታናሽ ይጥ እኔ ይህት ያጣሁት ውሃ ውስጥ ገብታ ሞታብኝ ነው ነውና ውሃ በጣም እፈራለሁና ለመግባት ፈራው እነት ለመግ ፍርሃቴን ደግሞ እንዲያውቁብኝ አልፈለግኩም እንደ እኔ እዚህ ማዶኛ እነሱ ደርሶ በተመለሱ እያልኩ አትገቢም እንደ ይለኛል ሾፌሩ ባክዚን በልገባ ላልኩት እሱን ፈራው ልብዬ እንዴት ሊበለሱ ለህዝቡ ምን ፈራው እንዴት ሊበለ በጣም መጥፎ ከባድ አጋጣሚ ነበረና ጌታ ለሰው እንደዚህ ይፍጠን ፍርሃቴን የልብን የሚያውቅ እግዚአብሔር እንደ ሰው ላካ እኔ ረሱ ይቻለሁ ከሀያ ዓመት በፊት ባለቤትን ተከት ያን ወንዝ ተሻግሬ ነበረ ጌታ ራሱ በድምፅ አንቺ አለ እንዲህ አንቋሽ አንቺ ሰው እንኳን ተከትለሽ ተሻግረሽ እኔን ተከትለሽ ብትሻገሪ ምን ተውኛለሽ አለ ከዛ ወደ ኋላም አላየሁም ወደፊትም አላየሁም ቀጥ ብዬ ዘው ብዬ ገባው በቃ ዋስ ገባው ገባው ግን ከገባው በኋላ ጥሩ ነው መጥ አላቅም ሰውነቴ ውስጥ መግባት አልቻለም ጀልባዋን ልትቀበለኝ ልታስገባኝ አልቻለችም ተንበረከኩ ምንም ማድረግ አልችልም ተንበርክኬ ወንዞም ተሻገርኩ ደስ የምል ጊዜ ነው ፈተናም አለበት ስኬትም አለበት ነው እና የወንገላውያን የመነቃቃታቸው እርስ በርስ ለወንገል ያላቸው እርስ በርሳቸው ደግሞ ያለው መከባበር መቀባበል በጣም ሩጡ ሩጡ ይል የነበረ ጊዜ ነው ያለፈው የደቡብ ምዕራብ ቀጠና የወንገል ስራ ነው ከዛ መለስ አሁን ላይ በሚኖረው በሁለተኛው ዙር በገባሁበት ጊዜና መካከል ላይ ያለው ደግሞ የወንገል አገልግሎት ከመደገፍ ያለፈ ድሮ አባቶች የቀጠሩትን ነው የሚደግፉት ምግባቸውን የሚሰጡት አሁን አሁን ሴቶች እግዚአብሔር መስገን ጌታ ባርኳቸው ለውጠው ተለውጠው መቅጠር ጀምረዋል ወንገላውያንን ቀጥረው ብሔራዊ ይልካሉ አካባቢ ይልካሉ ሰው መንደር ላይ የሚቀጥራሉ ደሞዛቸውን በቤተክርስቲያን ስታንዳርድ መሰረት ይከፍላሉ ከየት ያመጣሉ ያው ወንገል ከኖረ እኛን እኖራለን ካለን ነገር ሰጥተው ፈጥኖ እንዲሄድ ወንገል እንዲፈጥን በዛ ልክ ሴቶች በጣም ይሮጣሉ የደቡብ ምዕራብ ቀጠና ሴቶች ጌታ ይባረካቸው በተለይ በከተማ አካባቢ ያሉ ሰዎች ለየት ባለ መንገድ ነው የወንገልን ስራ ለማፍጠን እየሰሩ ያሉት ገጠሩም በዛ ልክ ይሮጣል እና መልእክት አስተላልፈን ራእይ ተገልጦ ልከን አፍረን አናውቅም ነውና እግዚአብሔር በረዳን ሰርተናል ብለን ባንልም ባሰብ ነው ልክ አስበን ያልተሳካልን ነገር የለም የህዝቡ መሰጠት የሴቶቹ እኔ አለሁ ለወንገል ማለት የሚመራውን ሰው ያበረታታል በዚህ ልክ የደቡብ ምዕራብ ቀጠላ ወንገል አገልግሎት በጣም ሄደዋል በኮቪድ ጊዜ እና በአገራችን በዚህ ተገዶ በገባ ጦርነት ጊዜ አንድ አጋጣሚ ተፈጥሯል ኮቪድ ጊዜ መሰብሰብ አይፈቀድም ሴቶች ግን ይሰበሰቡ ነበር ከቡ ከዚህ ከዋና ቢሮ እየደወለ አደራ ሴቶች እንዳያልቁብን እንዳይሰበሰቡ በጥንቃቄ ትደውላለች ረፍት ትደውላለች እኔም እላለው አትግቡ በጣም ከኮቪድ ከእግዚአብሔር በላይ አይደለም ነው ሴቶቹ በጣም ጨካኝ ናቸው እና በኮቪድ ጊዜ በሚገርም ሁኔታ ተሰብሶ ወንገልን ያለማቋረጥ እንዲሄድ አድርገዋል ድጋፋቸውን የጀመር ነው ለምን ይቋረጣል በሚል ስሜት ሲሄዱ ቆይተዋል የሰመኑ ጦርነት ጊዜም አስቸኳይ ጥያቄ ጥሪ ቀርቦ በአስር ቀን ውስጥ አንድ ነጥብ 241718 ብር በአስር ቀን ውስጥ ሶስት ብረቶች ብቻ ሴቶች ሴቶች አንድ ሴት አንድ ሴት አንድ ኪሎ ሩዝ አንድ ኪሎ መኮረን አንድ ፓስታ ጥያቄው ይሄ ነው የተገኘ ልብስ የህፃናት ልብስ መቼም አልረሳም ከቡትክ ነው ቀጥታ ጭኖ ያመጡት ሴቶቹ ለህፃናት የሚሆን ልብስ አዳዲስ ልብስ የሴቶች የወንዶች አዳዲስ ልብስና እህል ብቻውን መኪና ሞላ የሰጡት ገንዘብ ራሱን ችሎ ወደ አማራ ክልል አድርሶ ይህንን እግዚአብሔር በጣም ረርቶናል ሌላ ደግሞ በተጨማሪ በማረሚያ ቤት ያለውን አገልግሎት ወንገልም አይደለም ማረሚያ ቤት አገልግሎት በየአመቱ ማረሚያ ቤት አገልግሎት አይቋረጥም በተለይ ከተማ ውስጥ ያሉት ማረሚያ ቤት አቅራቢያቸው ያሉ አጥቢያዎች ሁሉም የማረሚያ ማረሚያ ቤቶች አሁን ቃልወትን ይመጣሉ በእምነት ይጠብቃሉ ያለ ማቋረጥ ይሄዳሉና። እሱ በጣም ደስ የምልነው ነው ከቀድሞ አሁን በተሻለ መንገድ እግዚአብሔርም እየባረካቸው ሴቶችን ስላለ እየረዳቸው ነጋዴም እየሆኑ ሰራተኛም እየሆኑ ስላሉ እውነት እንደ ትላንት አይደሉም ዛሬ እግዚአብሔር ይመስገን ከአቅምባቸው በላይም እንዳቅማቸውን በጣም ተሰጥተው ያገለግላሉ ያስተምራሉ አገልጋዮችን አስተምረው አስመርቀው ያሰማራሉና ለወንገል ያላቸው ስፍራ በጣም ትልቅ ነው ምን ያይል ሄደዋል አላውቅም ግን በተዘረጉ ልክ በተጠይቁ ልክ ልባቸው ከፍት ነው እና እግዚአብሔር ይባርካቸው ልል ወዳለው የደቡብ ምዕራብ ቀጠና ብትሰራ አያደክምም የህዝቡ መነሳሳት እንደዚህ ነው ብዬ የሚለው ምን ይባላል እግዚአብሔርን ተመስገን ከማለት በስተቀር በጊዜ ባንገደብ ኖሮ እንደገናም እንደገናም ቢሰማ ቢደመጥ ማይሰለች ደስ የሚል ለብዙዎች የሚተርፍ መልካም ነገር እንዳላችሁ ይታወቃል እና ይህቴ አንችም አብሮሽም የሚያገለግሉ ያገለገሉ ሁሉ እግዚአብሔር በእውነት ይባርካቸው ይባርካቸው በመቀጠል ጌታ ፈቅድ ብንኖር ከሐምሌ አንድ እስከ ሐምሌ ሰባት በዚህ አመት ማለት ነውና ብሔራዊ የወንገል ሳምንትና ቀን ተብሎ ጌታዊ ፈቅድ በመላው ቃልወት ቤተክርስቲያን ንቅናቄ ተካሂደው ትልቅ በአል እና ክብር እና እግዚአብሔር ከረዳን በዚህ በግንቦት ወር ዝግጅቶች የተጠናቀቁ ናቸውና ሰኔ በህይወት ቲቪ አብዛኛውን ሽፋን የሚሰጠው ከዚህ ከሀምሌ አንድ እስከ ሰባት ባለው ጊዜ ከሚከበረው በዓል ጋር ተያይዞ ነው እና አላማው ከሀገር ውጭ የተላኩ ከሰላሳ በላይ የሆኑ ሚሶናውያን አሉ በሀገር ውስጥ ከአንድ ሺህ በላይ የሆኑ ብሔራዊ ወንገላውያን አሉ እነሱን አስፈላጊ በሆኑ አካባቢዎች ለመርዳት ለማገዝ ነው አገልግሎቱንም የመምሪያውን ማለት የሚሽንስ መምሪያውን ለማሳለጥ በጀት ያስፈልገናል እና ለዚህ ዝግጅት እየተደረገ ነው ይህ ፀሐይ ከአምሌ አንድ እስከ ስድስት ከሰኞ እስከ ቅዳሜ በጾመ የታገዘ ጸሎት የሚደረግበት የቃል ህይወት አባል ነኝ የሚል በሙሉ በትንሹ አንድ ሰው ለአንድ ሰው ጌታን ለማያወቅ አንድ ሰው የሚመሰክርበት ሆኖ ይሁድ ገንዘብ የሚሰበሰብበት ወይም ፈንድሬይዝ የምናደርግበት ቀን ነው እና በዛ ዙሪያ ከቀጠናው ሴቶች ምን ይጠበቃል ብለች ነው የምታስብ የምታስተላለፊው መልእክት ካለ ለቀጠናው ሴቶች ጠቅለል ባለ መልኩ ከቀጠናው ሴቶች መጸለዩ እንዳለ ድሮም ይጸልያሉ ግን ቀድሞም እንደሚጸልዩ ስፔሻል ትእዛዝ ልዩ ትእዛዝ ሲመጣ በልዩነት ነው የሚጸልዩት ነውእና መሪዎች የመጀመሪያ መሪዎች በየቀጠናው ያሉ መሪዎች በየህብረቱ ያሉ መሪዎች ለአጥቢያዎች በጊዜ ጊዜው ሳያልፍ መልክቱን አሁን ዛሬ ቢሰሙም በየራሳቸው ዘርፍ የሚሰማም ማይሰማ ይኖራል የቴሌቪዥኑ ፕሮግራም በየጊዜው ያለ ስልችት ትላንት ነግር ያለው ያለ ባለ ማለት በየጊዜው መልክቱን ማስተላለፍ ፕሮግራሙ ምን እንደሆነ እንዲያውቁ ማድረግ አላማውን ማስጨበጥና ግፍት ማድረግ ይጠበቅባቸዋል። አባላቱ ከአባላቱ ምን ይጠበቃል አባላቱ የሚኖር ለወንገል ነው ያውቃል ይሄንን መንገድ አያስፈልግምና ያስፈልግምና ይሄን የሚያውቀውን አባል ና ወንገል ከፊት መጥቶ አንተን እየፈለገ ነው አሁን ጊዜው አልቋል ለዚህ ባለቀ ጊዜ ላይ አሁንም ከአንቺ ብዙ ይፈልጋልና ቶሎ የምር ጸሎት የጭካኔ ጸሎት በዚህ ልዩ በሆነው ጊዜ ልዩ ጸሎት ይደረግ ተብሎ ከተነገረ ህዝቡ ይነሳል እና ይህን መልእክት ማስተላለፍ ነው የሰሙ ሰዎችም አደራ ስላለባቸው አደራቸውን ያውቃሉ አደራ ስላለባቸው ተክተው እንዲጸልዩ እኔም በግሌ በጣም አድርጌ አሳስባለሁ መጸለይ ብቻ አይደለም ጸሎቱን የምር አድርገው ጾመው እየጾሙም እየጸለዩም ጥሪም ዘመቻም ስለሆነ በዚህ በወጣው ጥሪ ላይ ትኩረት ሰጥቶ የወንገል ስርጭቱን ስራ በትኩረት በልዩነት ከሌላ ጊዜ ስርጭት ይወጣል በልዩነት በነፍስ ወከፍ የወጣ አንድ ሰው ቢያንስ አንድ ሰው እኔ አለው ተርፍ ያለው የምል ሰው ይዞ መቆም መቻል እንዳለበት አምናብሏና በዚህ ልክ እንዲሮጡ አደራ ማለት እፈልጋለሁኝ ጨካኝ ናቸው ሴቶች ጨክኑ ብዬ ደግሜ እና በጣም በነሱ ደስ ይለኛል ከጌታ በታች ይሰራሉ ብዬ ተስፋ አደርጋለሁኝ ይሄ ብቻ አይደለም በማጠቃለያው ላይ በመጨረሻው ሳምንት ቀን ማለትሽ ቀን እሁድ ቀን ማለት ነው መንገር ነው የሚፈለገው አሁን አሁንም መሪዎች መጪው እሁድ የወንገል ቀን ነው ስጦታችሁን ይዛችሁ ኑ በየት ባላችሁ በቤተሰቦቻችሁ ልክ እያንዳንዱ ሰው ከመናገር ያለፈ በእጁ መስራት አለበት ብሎ መሪዎች ዛሬ መናገር አለባቸው አሁንም እኔ እናገራለሁኝ ይዞ መገኘት አለባቸው ትላንት ሰጥቶ ዛሬ በልዩነት መስጠት መቻል አለባቸው እና አላማው ግቡን እንዲመታ ያለ ገንዘብ ደግሞ የትም የሚደረስ አይደለም እና የሚፈለገው ወንገል በተፈለገው ሰዓት ወደሚፈለገው ጊዜ በጊዜ መድረስ እንድችል እኛ ያለ ነው ለወንገል ስለሆነ የተቻለውን ያክል ሰው ሁሉ ስጦታ ይዞ እንዲመጣ እኔ ጋብዛለውኝ አንድ ልምድ አለ የኛ ሴቶች አንድ አባት አሉ ያንቺ ሴቶች ይሉኛል ን ሴቶቹ የቤታቸው ናቸው የጌታ ናቸው ግን ሲናገር ስለሚሰሙኝ ያንቺ ሴቶች ይላሉ እና እኔም የእኔ ሴቶች ይላለልክ ነው አይደለም አላውቅም ያስብልኛል እኔ አምናለሁ እርጉስ ሴት በሆዳ ውስጥ ባለው ልጅ ትጥላለች እርጉስ ሴት ወንድ ይሁን በስሙ ወንገል ታቀርባለች በቃ ይሄ ትላንትና በኩርፍቶ ዘመቻ ጊዜ ያየነው እውነት ነው እና ዛሬም ወንገል ይጠብቃቸዋልና በርቱ ከልማዳችሁ ከከፍታችሁ አትውረዱ ልል እፈልጋለውኝ ይን ይመስላል የወንገል ሳምንት ክብል ለእግዚአብሔር ይሁን በቃሊዮት ያሉ ሂቶች ሴቶች ከሰሜን እስከ ደቡብ ከሜራብ እስከ ምስራቅ መሉን ጨምሮ በዚህ አይነት መንፈስ መነሳሳት ወደ ዘመቻ ውስጥ ቆርጦ ታጥቆ ቢገቡ በአጭሩ ታምር ማድረግ ይቻላል ማጋነን ሳይኖር እና እግዚአብሔር ይመስገን የመጨረሻውና ማጠቃለያው ጥያቄ ከወንገል አገልሎት ጋር ተያይዘው ለቤተክርስቲያናችን ሴቶች ወይም ሂቶች የምታስተላልፊው መልእክት ካለ ጠቅልል ባለ መልኩ ከወንገል አገልግሎት ጋር አንጻር ለሰዎች ለሴቶች የማስተላልፎ መልክት ያው ቅድም ያስተላለፍኩት ነው ወንገል የመኖር ያለመኖር የህልውና ጉዳይ ነው ለእኔ ስለዚህ ይሄ የገባው ሰው ሁሉ ሁሉ ለወንገል መቆም እንዳለበት መመስከር እንዳለበት መመስከር ባይችል በጉልበቱ በገንዘቡ በእውቀቱ መያገልገል እንዳለበት አምናለሁ ይሄን ቴሌቪዥን እየተከታተሉ ያሉ በኢትዮጵያም ከኢትዮጵያም ውጭ የቃለወት አባላትም ሌሎችም ብትሆኑ ወንገል የህይወት ጉዳይ ነው እኛ ኖረን የለ ያኖረን ጌታ ነው ላልኖሩ ተስፋ ለሌላቸው ተስፋ እንድንሆንላቸው ወንገል ላይ ሰው ሁሉ ትኩረት እንዲሰጥ ክርስቲያንም ከትላንት ይልቅ ትላንት በብዙ ነገር ገንዘባን አውላ ቢሆንም ዛሬ ከዚህ በኋላ ጌታ ቢፈቅድ የሚቀር ነገር ነውና ለወንገል ገንዘቧን ቅድሚያ ቅድሚያ ብታርክ ደስ ይለኛልና በዚህ መልክ ብናገለግል ጥሩ ነው ብዬ ይህ ፀሐይ ከደቡብ ምዕራብ ቀጠና ከአርባ ምንጭ ትልቅ ዋጋ ከፍለሽ ውድ ጊዜሽን ሰውተሽ ወደ ቃሌዎት ቤተ ዋናው ጽፈት ቤት ወደ ሚዲያ ግሎት ወደ ቀረፃው ክፍል ትልቅ ዋጋ ከፍለሽ በመምጣትሽ እና በዚህ ጊዜ ለተጠየቅሻቸው ጥያቄዎች በእውነት ወቅታዊ የሆነ የምላሽ ስለሰጠሽ ዋጋ ስለከፈልሽ የአብርሃም የሳቅ ያይቆብ አምላክ ይህተን ይባርክሽ ማለት ወዳለው የደቡብ ምዕራብ ቀጠና ሂቶችን በርባምጅ ከተማ በዙሪያው ያሉትን በተለያዩ ህብረቶች በያጥበው ያሉትን በብዙ መሰጠት ወንገልን እያራምዱ እያሮጡ ያሉትን ሄቶችን ማመስገን ይወዳለሁ ይፈልጋለሁ ጌታ የሱስ አብስቶ ይባርካቸው። በማጠቃለያውም የህይወት ቲቪ ተመልካቾች ጊዜያቸውን ሰጥታችሁ ይህን ፕሮግራም ስለተከታተላችሁ ከልቤ ማመስገን እወዳለሁ በሌላ ፕሮግራም እስክንገናኝ ድረስ ለጊዜው ደህና ቆዩ እግዚአብሔር አብስቶ ይባርካቸው